ካል አይብ የጎመን ክትፎ ያሁን ተዘጋጅቶ ይቀርባል። ከዛ ደሞ እንትን እንሰት ለቆጮ ለማውጣት አረፋ የሴቶች አረፋ ከተባለበት ቀን ጀምሮ እንሰት ውስጥ እንገባኛ። ቆጮ መጀመሪያ ተዘጋጅቶ የተቀመጠውን ቆጮ ወደ ቤት ታስገባለሽ። የመጨረሻ ለከብቶች ራሱ ውጭ አይወጡ ሳሩ ይዘጋጃል ለአመት ተብሎ ማለት ያታጭዱ ይቀመጣል ለሶስት ቀን ለአራት ቀን ማን ውጭ የሚወጣ የለም እንደዛ ነው። ከዛ በኋላ እንግዲህ ያለው ዝግጅት ሲጠናቀቅ የሚሆነው ቤት ውስጥ ያለው ስራ ነው። እነዚህ በሙሉ ይዘጋጃሉ? እነዚህ ሁሉ ይዘጋጃሉ። ሁሌም ሳይሆን አሁን ይሄ የኛ የባህል እንትን ምግብ ነው ይሄ ሁሉ ማለት ነው። ለአረፋ ጊዜ የሴቶች አረፋ ያው ጎመንና አይብ ነው። ይሄ ግን ሁሌም ተቀመው ነው ይሄኛው ማለት ነው። አዎ የባህል ምግቦች ናቸው። እንግዲህ ሴቶች አረፋ ሲባል የልጃገረዶችም ሚና አለ፣ የወንዶችም የስራ ድርሻ አለ። እስኪ የስራ ድርሻቸውን እንገሩ። ሴቶች ያው ቤትን ናዞ የሚባል ቀለም አለ፣ እሱን ይቀባሉ፣ ሰፈራ ያጸዳሉ። እንደገና ደግሞ ከጣራ ጀምሮ እስከ ግድግዳ ያጸዳሉ ሴቶች ማለት ነው የስራ ድርሻቸው። እንደገና ደግሞ ግቢውን አጠቃላይ አንድ ቆሻሻ ይቀመጥም ይጠርጋሉ ተዘጋጅተው ማለት ነው። በግሩፕ ለብቻቸው አይደለም። ይህን የሚያደርጉት ልጃገረዶች ናቸው። ምንድን ነው ግን ምክንያት አለው የተመረጡበት? ያው ድሮ ከድሮ እንግዲህ ውርስ ነው ከአያቶቻችን የመጣ እንትን ነው። አዲስ ነገር አይደለም፣ ከድሮ ጀምሮ ያለ ነገር ነው። ወንዶች ደግሞ በግሩፕ ጎረምሶች እንጨት ይፈልጣሉ። ለአባታቸው ደግሞ ገንዘብ ካላቸው ይረዳሉ፣ ከብት እንዲገዛ ማለት ነው ድጋፍ ያደርጋሉ። እነሱ ድርሻ እንደዚ። ቀለሙ ግን ትርጉም አለው። ከምንድን ነው ቀለሙን የሚያዘጋጁት? ወይስ ዘመናዊ የተፈጥሮ አፈር አለ ነጭና ቀይ ማለት ነው፣ እሱን ነው የሚጠቀሙት። እነዚህን ቀለሞች ራሳቸው እንግዲህ ቀለምን ፈልገው አምጥተው ነው ማለት ነው? ተቆፍሮ ነው የሚወጣው አለ እዚህ። ከዛ በኋላ እንግዲህ ወንዶችም ወንዶች ስንል እንግዲህ ወጣት ወንዶች አሉ፣ ከዛ ደግሞ ባለቤቶች ወይም ደግሞ ባሎች አሉ። የባሎች ድርሻ ምንድን ነው? በሬ መግዛት ነው። እንደገና ደግሞ ልጆቻቸውን ማዘዝ ነው፣ እንጨት እንዲፈለጥ በስንት ቀን እንዳለ። ክርምቱ ከሆነ ደግሞ ያለው ጢር አዲስ ተነቅሎ አዲስ ይተከልና አዲስ ይታጠርና አሮጌው ነው ተፈልጦ የሚዘጋጀው፣ ጭስም እንዳይሆን እንዳይረብሽ ማለት ነው። ስለዚህ አጥሩም ሳይቀር ይቀየራል ለአረፋ ማለት? እቃም ይቀየራል። እቃ፣ ልብስ፣ ሁሉ ነገር ይቀየራል። ያ ሁሉ ነገር ታጥቦ ነው ከግድግዳ ከጣራ ጀምሮ ማለት ነው። እንግዲህ አረፋና መተጫጨት ደግሞ አለ፣ አብሮ ያለ ባህል ነው። እሱስ እንዴት ነው? በምን ሁኔታ ነው የሚካሄደው የሚከናወነው? መተጫጨቱ የሚሰጠውስ እንዴት? ያ መጀመሪያ የታጩም ካሉ ያገባሉ በአረፋ ጊዜ፣ ያልታጩም ደግሞ በዚህ በአረፋው ምክንያት ጎረምሶችም በየከተማ እንትን እያሉ ወደ ገጠር ስለሚገቡ የገሌን ልጅ የገሌን ልጅ እያሉ ይመርጣሉ። ምርጫቸውን ደግሞ ለአባት ለእናታቸው ነው የሚያቀርቡት፣ ይሆናል አይሆን ወይ የሚለውን ማለት ነው። ከዛ በኋላ ነው ልጅቷ ጋር የሚኬደው። ልጅቷን ቤት ደግሞ የማን ልጅ ናት ከማን ወጣች እንዴት ነው ተብሎ ተጠይቆ፣ ጥሩ ከሆነ የሰው መጥፎ የለም፣ ጥሩ የሚስማማ ከሆነ እሺ ይባላል። ማይስማማ ከሆነ ደግሞ ወይ በጎሳ እንዲህ ቅርብ ከሆነ አይሆንም ተመለሽ ዘመድ ነው ይባላል። ያው እንግዲህ የኮሮና መምጣት ተመልካቾቻችን ለብዙ ነገሮች አዳዲስ ነገሮችን በህይወታችን እንዲከሰቱ አብሮ አድርጓል። ከነዚህ መካከል እንግዲህ የአረፋ በዓልን ካለ ልጆቻቸው የሚያሳልፉ ወላጆች እንዲሁም ደግሞ ሰርጋቸው የተራዘመባቸውም ሰዎች አሉ። እንደው በቅርብ የሚያውቋቸው ሰዎች አሉ ሰርጋቸው የተራዘመባቸው? ተራዝመዋል። ዝም ብሎ እንግዲህ ያው እንትን ጊዜም ከማሳለፍ የሰው ልጅ ሊሞትም ይችላል ሊኖርም ይችላል። የታጨች ከሆነች ይጋባሉ ሰርግ ሳይደረግ ማለት ነው። አላ ወፍራንሽ የኛ ብቻ ዮርም ወጣጄ። አዎ እንግዲህ የሴቶች አረፋ እንደዚህ በዚህ መልኩ ከተዘጋጀ በኋላ ቀጣዩ የሚሆነው ነገር ምንድን ነው? አሁን ይበላል። አሁን ለሁሉም ማድረስ ነው። ይኸው ልጅ ቅጠል ተቆርጦ ተዘጋጅቷል። ይህ ክልፋን ይባላል። ክልፋን ማለት የጎመንና የአይብ ቅቤ በላይ ላዩ ተጨምሮ እያንዳንዱ ራሱ ነው ጠቅልሎ የሚይዘው ቅጠሉ። ቅጠል ላይ ተደርጎ ነው የሚበላው? ቅጠል ላይ ተደርጎ ነው የሚበላው።
እንደው አረፋ ምናልባት ለሴቶች የሚሰጠው ነጻነት ሲኖር ይሆን? ይሄ የሴቶች አረፋ እንግዲህ ይሰጣል። ለምን ይሰጥም? ሩቀ ነበር ዘመድ ይመጣል። ደግሞ እንዲህ ባብሮ ተሰባስቦ መቀመጥ ሁሉም በስራ እንትን የሚለው ሁሉ ደግሞ እርፍት ነው ለሁሉም ማለት ነው። አይ ለልጆች ለተለይ ለሴቶች አሁን ከቤት መውጣት የማይፈቀድላቸው መጫወት የማይፈቀድላቸው ልጆች ሊፈቀድላቸው ይችላል ማለት ነው። በሴቶች አረፋ ትርጉም እሱ ነው። ይሄን አይል እንትን አይልም፣ ግን ያው በግሩፕ መንደር መንደር ልጆች ይጫወታሉ። ሪቀው ሳይሄዱ ማለት ነው። ሸሪያውም አይፈቅድም ሪቆ እንዲሄድ። በግሩፕ በሰፈር አምስት ስድስት ሆኖ እንደዛ በየቤቱ አራር ካለ አራር ላይ ያሳልፋሉ ቀን ማለት ነው። ስራ ጨርሰው ይሄዳሉ። ሳይጨርሱ ቤት ሳያግዙ አይሄዱም። አው የርፍት ሰዓታቸው እንዲያን 3 ሰዓት 4 ሰዓት አሳልፈው ተፈቅዶላቸው ነው። በሚቀጥለው ቀን በዋናው አረፋ በመታዘጋጁት ዝግጅት ላይ ምንድነው የሚኖረው ነገር የሚለየው ነገር? በሴቶች አረፋ ካለፈው በኋላ ያው በሬ ይታረዳል። ክትፎ ነው የሚቀርበው። ክትፎ ስጋ ታርዶ ይገባል። ከገባ ወዲህ አባወራው ነው የሚከትፈው። ሴት አትከትፍ። አባወራ ከትፎ በረካ ነው ይባላል። ሴት አትከፍቱም፣ የገባውን ቅርጫት ማለት ነው። ማያ ከሆነ ከፍቶ ቅርጫቱን ከፍቶ ስጋ አውጥቶ አንዴም ሁለቴም ከትፎ ማለት ነው። እኔ ብዙ መላቅም በረካው ነ ክተፍ ይላታል ባለቤቱ። ልጅም ካለ ልጅ ከትፋል፣ ልጅም ከሌለ ራሷ ትከትፋለች። ከዛ ክትፎ ይበላል። ለሶስት ቀን ለአራት ቀን ይበላና ልክ በአራተኛው ቀን ሻኛም ካለ በጉርጉፕ የሰፈሩ ሰው ተጠርቶ ነው የሚበላው። ሻኛ ማለት ነው ተቆራርጦ በቂ። እንደገና ደግሞ እስተ ዶሮ ማንሳት ይባላል። ይሄ ለምሳሌ እስተ ዶሮ ነው፣ የእኛ ምግብ መብያችን ነው። በሱ እሱን ሲነሳ አይነሳም። አራት ቀን ጥሬ ስጋ እስከሚያልቅ አይነሳም። እሱ ሲነሳ ደግሞ በሰፊው ኮቼ ትቀቅያለሽ። ኮቼ ተቀቅሎ ተከትፎ በቅቤ ታሽቶ እሱን ጥግብ አድርገሽ ከበላሽ ወዲህ ይሄ ሁሉ ተነስቶ ታጥቦ ወደ ቦታው ይመለሳል። ለአረፋ ነው የሚወርደው። ለአረፋም ለፍችም ይወርዳል። ደግሞ እንግዳ ሲመጣ የክብር እንግዳ ሲመጣ ይወርዳል። ከዚህ ከአረፋ ካለቀ በኋላ ጀምሮ ድጋሚ ቁመጣ ትጀምራላችሁ ማለት ነው? ይጣላል። የቅቤ የሚጥሚጣም ይጣላል። በሳንቲም በቅቤም ማለት ነው። እንደው ምን እየተባለ ነው ዱአ ሲደረግ ስትመራረቁ ምን እያሉ ይመርቃሉ? አላህ በሰላም በአመት አመቱ ያድርሰን፣ በአመት አመት ኢትዮጵያን ሰላም አድርግልን፣ ሀገራችን ሰላም አድርግልን፣ ከልጆቻችን አይለይን እያልን ሁሉም በየቤቱ በልቶ ከጠጣ ዱአ ሳያደርግ አይወጣም። ግን ከሁሉም አገር ነው የሚቀድመው። አገር ሰላም ከሆነ ደግሞ ምንም የሚመጣ ነገር የለም። ለሞት ደግሞ ማንም አያስብም። ዝም ብሎ መሞት አለ አይደል? በአደጋ ለሚሞቱት አደጋ እንዳይመጣ፣ ይሄ ደግሞ ግጭት እንዳይመጣ ሁሉም ዱአ ያደርጋል በየቤቱ ማለት ነው። እንኳን ለኢትዮጵያ ሕዝብ እንኳን በሰላም አደረሰን። እሺ፣ እናመሰግናለን። ስለዚህ ከዚህ ቀጥሎ የሚሆነው ነገር ምንድን ነው? አሁን ምግብ ነው የሚበላ። ምግብ። እሺ ተመልካቾቻችን እንግዲህ ሴቶች ያዘጋጁትን ምግብ አሁን ለተሰበሰበው እንግዳ ያቀርባሉ ማለት ነው። ከዛ በመቀጠል ደግሞ እንግዲህ አባቶች ይመርቃሉ። ከዛ በኋላ ነው እንግዲህ እኛም ተሰናብተን ወደ የቤታችን የምንሄደው ማለት ነው። ስለዚህ ወደ ምግቡ እንሄዳለን። ብስሚላ አልሐምዱላ አሶላት ሰላም አረሱላ ባዶ ገሬ ተው ነው። አሜን። ባዶ ገሬ ተው ነው። አሜን። ጽገ አሰቼ ሙናም ፎለዋብኩ ሙናም ፎለሁ ነው። አሜን። አሜን። መንግስቱ ወገሬ ተው ነው። ያይቶ የሐረፋ የሆል ባሊ ቸባ ሞንታሌ ፎለዋብኩ ሙናም ጽገ ዋብኩ ሙናም ፎሎ ብላን ወልደ ተለቅንኩም። አሜን። ለባድ ቤዛን ለመንግስቱ ቤዛን ላፈር ቤዛን ወልደ አላህ ያባም ሂባሃ በዓል ሂባሃል ሐረፈ የዘለቀ የሂድ አሚን። መንግሥተ የትጃጃን አደበ አላህ በይ ሂባይራስ ኮሌራ አኩ ዲፉ አላህ ያሺ ወልድነን ገባኤም ጢር ባሉያን ታለ የሁን ባላን ታለ ኔም ቀራን ባይማ ክብሩ ባሉያን ባይማ ከብራን አው ብስሚላህ ራህማን ሂደበለይነኩ አላህ ያሺ
የመጠብ ባዳ ኮሌራ አው ቢስሚላሂ ረህማን ረሂም ይሂድ ይሂድ በነቀብ ባድ ያጥፋ አሜን ለመንግስቱ አይበሻን ግዝ ቢስሚላሂ ረህማን ጥፋ ባንያን ያጥፋ አሜን ያባብዮ ያባቤ ያባብዮ ያባቤ አረፋ በዓል የ እኔ ሁሌም ሚናፍቀኝ ሁሌም አረፋ ሲመጣ ማስበው ነገር የአረፋ ያው በሁለት ነው የሚከፈለው አረፋ የሴቶች አረፋ አለ የዋናው አረፋ አለ በዋዜማው ላይ የሴቶች አረፋ አለ በሴቶች አረፋ ላይ የሚዘጋጅ ምግብ አለ በተለየ ሁኔታ የሚዘጋጅ ስለዚህ አረፋ ነገ ነው ሲባል ዛሬ ምሽት ላይ የኢብ ዋዜማው ላይ የሚዘጋጀው ምግብ መቼም ምረሳው አይደለም የባህላዊ ምግቡ በዛን ሰዓት የሚደረገው እንቅስቃሴ የምግቡ ጣዕም መቼም አይረሳኝም አሁን የጎመን ክትፎ ለብቻ ተደርጎ የጎመን ክትፎ አለ ለብቻ ይቀርብልሻል እሱ ብቻ አይደለም ከአይብ ጋር ተቀላቅሎ የሚቀርብ አለ ለሴቶች አረፋ ተብሎ የሚዘጋጅ ስለዚህ አንዱ ለኔ ልዩ ትዝታ መቼም ማረሳው እሱ ነው ይሄ ይቀጥላል በማግስቱ ሰላት ተሰግዶ ከተመጣ በኋላ እርድ ታርዶ በእለቱ የእለቱን በዓል መቋደስ እስክትጀምሪ ድረስ ያደረው የሴቶች በአረፋ በሴቶች አረፋ ያደረ ምግብ ነው ያባብዮ ያባቤ ያባብዮ ያባቤ ያባብዮ ተመልካቾቻችን በስልጤ ዞን ሁልባረ ጎረዳ አንጋሞይዴ ቀበሌ እያደረግናለ ነው ቆይታ እንደቀጠለ ነው እንግዲህ በዚህ በአረፋ በዓል ሴቶችም ወንዶችም ተለያየ የራሳቸው የሆነ ድርሻ አላቸው ሴቶቹ የቂቤ እቆብ ከመጣል ጀምሮ እንሰት ከመፋቅ ጀምሮ ሌሎችም እንዲሁም ልጃገረዶች ቀለም ከመቀባት ጀምሮ በርካታ ስራዎችን ይሰራሉ እንዲሁም ደግሞ የወንዶች ድርሻ ምንድነው ካላችሁኝ ወንዶች የሚታረደውን በሬ ያዘጋጃሉ እንጨት ይፈልጣሉ እነሱም ደግሞ ይሄኛው ድርሻቸው ነው እንዲሁም አባቶችም በመመረቅ በሬው እንዲታረድ ያደርጋሉ ያረፋም እንግዲህ የደስታ በዓል ነው ስለዚህ በደስታ የሚያከብሩት የደስታ በዓላቸው ነው ማለት ነው አላሁ አክበር አላሁ አክበር ላ ኢላሃ ኢላ الله اكبر الله اكبر الله اكبر لا اله الا الله الله اكبر الله اكبر الله اكبر كبيرا والحمد لله كثيرا وسبحان الله بكرة واصيلا لا اله الا الله وعدا ونصر عبدا وعدا جندا وعذاب العذاب وعدا لا اله الا الله الله اكبر بسم الله الرحمن الرحيم ما اذا جبا ما اذا جبا سنگام جبا لا رفاي بحال اولها مكبر لا تكفته بشكر لمنغسو اي بيجان غز بروق الله لياني او نتومي هني فيروس كوليران الله اللي يطفاي او تمنغس تجاجانم غزافتوهم لي يطفا ከመንግስቱ ምስጋዳን ወልዲና ሊመት ያታረግሱልም አላህ አው ሽቅልያኒ ባድ ወገሬ ተልዮን ባድ ወገሬ ተልዮን ፈየ ወልደ ባድ አላህ ሊያልቀይ ከመንግስቲ ለመንግስቲ ቆታ አላህ ሊዮ በጀባ ያባብዮ ያባቤ ያባብዮ ያባቤ ፈኛ ቦቶ ባይ ዶከ ቶረመቶ ለወዲካ ያባብዮ ያባቤ ዘንድሮው የኢደል አድሃ አረፋ በዓል እንደ ወትሮው በዓሉን በድምቀት እንዳናከብር ተጽዕኖ እያሳደረብን ነው የኮቪድ ወረርሽኝ ይሄ በዓል የሚታወቀው በዚያራ ነው በመጠያየቅ ነው የሚታወቀው
በተለያዩ ሀገሪቱ አካባቢዎች ያሉ የብሔረሰቡ ተወላጆች ወደ ቤተሰባቸው የሚመጡበት የሚጠያየቁበት ነው። የኮቪድ ጉዳይ ሆኖ የዓለም ፈተና ነው ይታወቃል ኮቪድ። በዚህ ምክንያት ያው በከተሞች አካባቢ ያሉ የብሔረሰቡ ተወላጆች ወደዚህ የሚመጡበት ሁኔታ እንደከዚህ ቀደም የለም። በዚህ ምክንያት ያው ባሉ በተወሰነ መልኩ በኮቪድ ምክንያት የደበዘዘበት ሁኔታ ነው ያለው። ለስልጤ የአረፋ በዓል ከሃይማኖት ይዘት ባሻገር ከመንፈሳዊ ይዘት ባሻገር ባህላዊ ክዋኔዎች ያሉበት በዓል ነው። በተለየ መንገድ የሚከበር በዓል ነው። ቅድም እንዳልኩሽ ቤተሰብ በጉጉት የሚጠብቀው ነው። ከልጆቹ ጋር የሚገናኝበት የሚዘያየርበት ትልቅ በዓል ነው። ስለዚህ እንደ ስልጤ የተለየ ባህሪ ያለው ማለት ነው። በዓለም ያሉ ሙስሊሞች አረፋን ያከብራሉ። እንደኛ ብሔረሰብ ሁኔታ ግን ከመንፈሳዊ ይዘቱ በተጨማሪ የሃይማኖት በርካታ የሃይማኖት ክዋኔዎች የባህላዊ ክዋኔዎች ያሉበት ነው። ስለዚህ የተለየ ነው። ይሄን መነሻ አድርገን እንደ ዞን በርካታ ለቱሪስት መስህብ የሚሆኑ ነገሮች አሉ። ከዚህ ባሻገር አረፋን አንድ የቱሪስት መስህብ ማድረግ አለብን ብቻም ሳይሆን እንደ አገር ከአልተዳሰሱ ባህሎች እንደ አገር የተመዘገቡ በርካታ የማይዳሰሱ ቅርሶች አሉ። ከማይዳሰሱ ቅርሶች ውስጥ አንዱ የስልጤ የአረፋ በዓል እንዲሆን እቅድ አቅደን ያው እንቅስቃሴ የጀመርንበት ሁኔታ ነው ያለው። እንደሚታወቀው አረፋ ባህላዊውንም ሃይማኖታዊውንም መንፈሳዊውንም የያዘ ስለሆነ አረፋ ለእኔ ልዩ አድርጌ ነው መወስደው። አረፋ እንደሚታወቀው እንደ ስልጤ ዞን እንደ ወረዳችንም እንደዚኛው መንጋሞ ሄዴ ቀበሌ ከከተማ ይመጡና እዚህ ካሉት ጋር የመጋባት አምና በእኛ በስልጥኛ ኒካህ ይባላል። ያው ቃል ክዳን ማለት ነው። አምና ኒካህ አስሮ ሄዶ ከሆነ ቃል ክዳን ገብቶ ሄዶ ከሆነ ማለት ነው። በሚቀጥለው ደግሞ ይመጣና በዚሁ አረፋ ያገባትና ይዟት ወደ ከተማ የሚሄድበት በዓል ነው ይሄ በዓል። ስለዚህ አብዛኛው ሰው ግማሹ ጋብቻ ሊያገባ ግማሹ ጋብቻውን አግብቶ እዛ ለስራ በሄደበት ተመልሶ ሊዘይራት ይመጣል። ልጆችንም ሊዘይር እሷንም ሊያስጎበኛት ይዞ ሊሄድ ይሆናል። በዚህ በዓል ነው ሁሉም ነገር የሚሰራውና አረፋን ይሄ ነው። እነዚህ እንግዳ አቀባበልም በዓሉ መስተንግዶ ሁሉ ልዩ ያደርገዋል። ልጆቻችንም ሰላም የሆኑ እናንተም ሰላም ሆኑ። እኛ በጣም ያለቀስ ነው አለ ይህ በሽታ ከመጣ በኋላ ከልጆቻችን አሁን በእውነቱ ከሆነ ይህን ዝግጅት ሲደረግ የራሴ ልጆች አትምጡ በቃ እኔ እርምጃ በራሴ ልጅ ከጀመርኩኝ የልማት ቡድን መሪ ነኝ። ከራሴ ልጅ ከጀመርኩኝ ይህን ነገር ሊያካሄድ አልችልም። አትምጡ ብ ዝግጅት ነው አለ ግን አለን። አዎ ሶስት አንዱ ባለትዳር ነው ሁለቱ ያው አንዱ አሁን በዚህን ጊዜ ሊያገባ ነበረ በአረፋ በዓል አረፋ በወጣ በሳምንተኛ መጥቼ እዛው ንካል ታሰርና እዛው ችላለ ብዬ አትምጣ እና ይሄ ምንድን ነው የአገር ሰላም አለመሆኑ እና ዓለም ያው ለምሳሌ በእንትን ተይዛ በጣም እንደ ቅጠል ነው የረገፈው። ያ ሁሉም ያሳዘን ያስለቀሰን ነው አለው። ስለዚህ ሰላም አላህ አድርግልን። አሁን እንግዲህ አረፋ እንዳሉት ቀደም ሲልም በተለይ በዚህ በስልጤ ዞን ብዙዎች የሚተጫጩበት ነው። የእርሶ ልጅም አንዱ የሚታጭ ነበረ ኒካ የሚያስር ሰው ነበረ። እንደ ስሜቱ ምንድን ነው? ስሜቱ በዚህ የመጣ በቃ ያው እኛም ያለቀስ እሱም ያለቀስ በቃ አላህ መቼም ከዚህ የበለጠ እኛንም እናንቴንም አገሪቷንም አላህ ይጠበቅልን በሰላም አላህ አገያኝ ምሽት መልካም አረፋ እያሉ እዛው እናከብራለን ብሎ ያው በቤታቸው ይጫወታል። ከዛ የመጣ መንገድ እንትን በድብቅ መጣለ ብትሉ ወይ ከውጭ መንገድ መጣለ ብትሉ እኔ ራሴ እጃቸውን ይሰጣለ ብዬ ነበር እንትን አሉ። እንደዚህማ ከአንተም ከቆረጥከብን እኛ እዛ መቅረት አለ መልካም ብቻ መፋለምላቸው ብሎ እዛ ቁጭ ብለዋል። አጭቻለን ታች አጭተዋል። ለማግባት ነበር በአረፋ ያው በአረፋ ባህል ነበር። በአመት ቀለበት አደርጋል። በአመት አረፋ መጥቶ ደግሞ ያጫችን ይዞ ሰርግ አድርጎ ቤተሰብ መርቆት አባትነት መርቆ ወደ መጥበት ሄዱ። እችን በዚህ መጡ ተራሪቅን ቀርቶ
ይሄን በዓል አስመልክቶ ያው የኮቪድ ተጋላጭነት ይጨምራል ብለን ያሰብነው ይሄ የአረፋ በዓል ነበር። ከዚህ የአረፋ በዓል አንድ ወር በፊት ነው እቅድ አቅደን እንቅስቃሴ ማድረግ የጀመርነው። በዓል ማክበር ይቻላል። የተለያዩ የመጪ በዓሎችን ማክበር የሚቻለው በህይወት መቆየት ሲቻል። ስለዚህ ወላጆችም ያው ልጆቻቸውን በእያሉበት በዓሉን እንዲያከብሩ በተለያየ አጋጣሚ መልእክት ማስተላለፍ እንዳለባቸው ሁሉ በርካታ ስራ ሰርተናል። ይሄ ስራ እንዳለ ሆኖ ግን አሁን እንዳልሽው ያው መልእክቱን ሳይሰሙ ቀርተውም ይሁን አናቀም በርካታ ሰዎች መጥተዋል። ይሄን ችግር ለመቅረፍ አንደኛው ማራጭ ባሉበት ቦታ በዓል አክብረው እንዲያከብሩ በዓሉን በደመቀ ሁኔታ እንዲያከብሩ ማድረግ ነው። ከዚህ አልፎ የሚመጡትን አስገድዶ ማቆያ አለ። እዛ አስገድዶ ማቆያ እናስገባለን ብለን ነው አቅደን እየሰራን የነበረው። በዚሁ መነሻ 13 ተቋማት አሉ። 3 የከተማ አስተዳደሮች እና 10 የገጠር ወረዳዎች አሉ። በእነዚህ በሁሉም የአስገድዶ ማቆያ እንዲኖር አድርገናል። ከዚህ ባለፈ በወራቤ ዩኒቨርሲቲ አንዱ አስገድዶ ማቆያ ተደርጎ ነው ፕላን አድርገን የተንቀሳቀስ ነው። በዚሁ መሰረት እስከ ትላንት ድረስ ከ1500 በላይ ሰው ኳራንታይን ተደርጓል። በወራቤ ዩኒቨርሲቲ ብቻ ከ600 በላይ ሰው ኳራንታይን ተደርጓል። ኳራንታይን ተደርጎም እኛ ለረጅም ጊዜ በእኛ ዞን 2 ኬዝ ብቻ ነው ኮንፊርምድ ኬዝ በበሽታው ተይዟል ተብሎ የተረጋገጠው 2 ሰው ብቻ ነው የነበረ። አሁን እስከዚች ሰዓት ድረስ የ55 ሰው ተይዟል። ይሄ ቀላል ቁጥር አይደለም። ከ2 ወደ 55 ነው ያደገው። ተጨማሪ 53 ሰው ተይዟል ማለት ነው። ይሄ 53 ሰው ተጨማሪ 53 ሰው አብዛኛው ኳራንታይን የተደረገ ሰው ነው። ለምሳሌ ዛሬ የሰማነው 13 ኬዝ አለ። ከ13 በበሽታው የተያዘ ሰው 10ሩ በወራቤ ዩኒቨርሲቲ ነው የተያዘው። አጠቃላይ ዞናችን ለኢንቨስትመንት በሁሉም ረገድ በጣም ምቹና እምቃቀም ያለበት አካባቢ ነው። ብዙ ማሳያዎች ማንሳት ይችላል። እስካሁን በተደረገ እንቅስቃሴም እስካሁን ባለው በቁጥር ለመግለጽ እስከ 87 የሚደርሱ በኢንዱስትሪው ዘርፍ የተሰማሩ ባለሀብቶች አሉ። ኢንቨስትመንት አለ። በተመሳሳይ በአገልግሎት በዞኑ እስከ 32 የሚደርስ በግብርና 36 አጠቃላይ ከ155 በላይ የኢንቨስትመንት ፕሮጀክቶች እንቅስቃሴ እየተደረገባቸው ነው ያሉት። ይሄ ማለት የአጠቃላይ እስካሁን ባለው ሂደት ከ2.24 ቢሊዮን ብር በላይ ካፒታል የተመዘገበበት እና ሰፊ የስራ ዕድል የተፈጠረበት ኢንቨስትመንት ነው። አንዱ እዚች ሀገር ላይ ለምናደርገው የኢኮኖሚ ሽግግር ትልቁና ዋናው የአግሮ ፕሮሰሲንግ ነው። የግብርና ማቀነባበሪያ ኢንቨስትመንት ላይ መሳተፍ ነው። ከዚህ አንጻር ይሄ ዞን ትልቅ አቅም ነው ያለው። በጣም ትልቅ አቅም አለው። ለአብነት ብናነሳ የስንዴ ውጤቶች አሉ። ከነሱ የሚሰራ አሁን እንደ ወራቤ ተጨባጭ ሁኔታ እስከ 25 በላይ በዚህ ስራ ላይ ተሰማርተዋል። በአመት ከ2 ሚሊዮን ኩንታል በላይ ስንዴ ይመረታል በዚህ ዞን ላይ። ይሄ ማለት አብዛኛው ለገበያ የሚውል ከዚህ ውስጥ ስልጤ ዞንን በጋራ እጅ ለእጅ ተያይዘን እናልማ። ይሄን በማድረግ የአገር ኢኮኖሚ እንዲያድግ አስተዋጽኦ እናድርግ። የውጭ ምንዛሪ ለማዳን አስተዋጽኦ እናድርግ። የውጭ ምንዛሪ የማዳን ስራ በጋራ እንስራ፣ በጋራ እንልማ የሚል አስተያየት ነው ያለኝ። 1441ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል እንኳን አደረሳችሁ ማለት እወዳለሁ። ያው በዓሉን ስናከብር ራሳችንን ከኮሮና በሽታ ጠብቀን በፍቅር ሌሎችን በማሰብ የሚቸገሩትን በኮሮና በሽታ ምክንያት ተጋላጭ የሆኑ የዕለት ጉርስ የሌላቸው አሉ። እነሱን በማሰብ ወላጆቻችንን በማሰብ በዓሉን እናክብር። ይሄ ክፉ ጊዜ ያልፋል። ይሄ ክፉ ጊዜ አልፎ በዓሉን ሁላችንም በጋራ የምናከብርበት ጊዜ ይመጣል የሚል መልእክት ነው ያለኝ።
ተመልካቾቻችን እንግዲህ በስልጤ ዞን ሁልባረግ ወረዳ አንጋሞይዴ ቀበሌ ተገኝተን የአረፋ በዓል ልዩ ዝግጅትን ከሴቶች አረፋ እንዲሁም ደግሞ ዋናውንም የአረፋ በዓል ወደ እናንተ ስናደርስ ነበረ። ከሼክ ቶፊቅ ኢብራሂም ቤት በመሆን ነበረ ዝግጅቱን ስናቀርብላችሁ የቆየ ነው። እንግዲህ በጣም እንደወደዳችሁ ተስፋ እናደርጋለን። በመግቢያችን ጀምሮ ያሉትን የቱሪስት መስህቦች እንዲሁም ደግሞ ሌሎች ሊታዩ ሊጎበኙ የሚገባቸውን ቦታዎችም እያሳየናችሁ ነበር ቆይታ ያደረግነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም የአረፋ በዓል ያፋር። አሜን Am. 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 Am.